አሸባሪው የህዋት ቡድን ጥቅምት 24 2013 ዓመተ ምህረት ለሁለት አስርት ዓመታት አገርና ወገንን ለመጠበቅ ዘብ የቆመውን የሰሜን ዕዝ ከጀርባው በማጥቃት በይፋ ጦርነቱ የጀመረበት ወቅት ነው። ውድ የአገሬ ህዝቦይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወቅተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። አገር ሲደፈር ሉዓላዊነትን የማስከበር ግዴታ ያለበት መንግስት ተገዶ በገባበት ጦርነት በርካታ የሰው ህይወት ተቀጥፏል፣ አያሌ ንብረት ደግሞ ወድሟል። የሰላም አማራጭን በተደጋጋሚ ሲያሳውቅ የሰነበተው መንግስት ጦርነቱን በማቆም ከቃል ባለፈ በተግባር የተደገፈ የሰላም ፍላጎትን ቢያሳይም የሽብር ቡድኑ ግን ለሰላም ያለውን እምቢተኝነት በግልጽ አሳይቷል። በእርግጥ ከጦርነቱ ውጪ ቡድኑ ምንም አይነት አማራጭን እንደማይፈልግ የቡድኑን ባህሪ በማስረጃነት በመጥቀስ በርካታ ምሁራን ሲያስረዱ ቢከርሙም በሁለቱም ጎራ የእልቂቱ ገፈት ቀማሾች ኢትዮጵያውያን ናቸው በሚል መንግስት ለሰላም ብዙ ርቀትን ተጉዟል። ቡድኑ ግን ከሰላም ይልቅ ጦርነትን ናፋቂ በመሆኑ ወደ ተለመደው ተግባሩ ገብቷል የሚሉት ፖለቲከኛው ሙሉ ብርሃን ኃይሌም ቡድኑ አደገኛና ከስህተቱ የማይማር መሆኑን ያስረዳሉ። ነገሮች በድርድር እንዲፈቱ፣ በሰላማዊ መንገድ በውይይት እንዲፈቱ ጥረት በሚያደርግበት ጊዜ ቲፒኤልኤፍ እንደገና አሁንም ሶስተኛ ጦርነት ለኩሶ እንደገና ደግሞ ኃላፊነት እየሸሸ የጦርነቱ ጠንሳሽ ጀማሪ ራሱ ነው እያለ የኢትዮጵያ መንግስት ነው እያለ ያለ ማህበረሰብም ሲያደናግር ስታይ ምን ያህል አደገኛ ማፊያና ቁማር የቁማርተኞች ስብስብ እንደሆነ ነው የምታየው። ኢትዮጵያን በጦርነት ማሸነፍ እንደማይቻል ታሪክ ምስክር መሆኑን የሚያነሱት ፖለቲከኛው የሽዋስ አሰፋ ደግሞ የሽብር ቡድኑ ግን ጦርነቱን ኢትዮጵያን ሰላም ለመንሳት በማለም አማራጭ ማድረጉን ገልጸዋል። እና አሁን በምንሰማው ነገር እጅግ ነው ያዘንኩት። ሰላም አለመፈለጉ እንግዲህ የመከላከያ ኃይላችን ከተመታበት ጊዜ ጀምሮ ያለውን ብናይ ለአንድ ሀገር እንግዲህ ዋናውን ኃይል ነው ችግር ውስጥ የከተተው። ከዚህ በፊትም በነበረው የዛሬ አመት ከምናምን በፊት የነበረው ማለት ነው። ስለዚህ እንደዚህ አይነት ቡድን ወደ ሰላም ይመጣል ብሎ እንግዲህ መንግስት ነው ኃላፊነት አለበት፣ ለኢትዮጵያ ሕዝብ በአጠቃላይ ለትግራይ ሕዝብም ኃላፊነት አለበት። ለሰላም ዛሬም ነገም እጁን መዘርጋቱ የሚጠበቅ ነው እንደ መንግስት። ከሌላው አካል ግን ይህንን መጠበቅም ያለብን አይመስለኝም። ባህሉም አይደለም አሰራሩም አይደለም ልማዱም አይደለም። ሰላምና ድርድር ትክክለኛው አማራጭ መሆኑ የማይካዳቅ ቢሆንም ሊታለፍ የማይገባ መስመር መኖሩን መገንዘብ እንደሚገባም ተናግረዋል። ዳር ድንበርን፣ ህዝብን የማስከበሪያ የመከላከያ ሰራዊቱ ኃይል መጠናከር እንደተጠበቀ ሆኖ ማለት ነው። ብዙ ሰዎች ሁለቱን ሲያምታቱ ያለው ለሰላም እጅ መዘርጋትና ዳር ድንበርን ወይም ሀገርን ማስከበር ሁለቱ ተጣጥመው የሚሄዱ ናቸው። በኢትዮጵያ ውስጥ ኃይል የመታጠቅ አገርን የማስከበር ስልጣን ያለው የፌዴራል መንግስቱ ብቻ ነው። ከዛ በተዋረድ የክልል መንግስቶች የራሳቸው የተወሰነ ስልጣን አላቸው። ስለዚህ በዚህ ኃላፊነት አለበት መንግስት። በሀገር ውስጥም ስርዓት ማስከበር አለበት፣ ዳር ድንበርን መጠበቅ አለበት። ይሄ የሆነ እያለ ነው ስለ ሰላም ንግግር የሚደረገው። ስለዚህ ሁለቱ ነገሮች የሚጣረሱ አይደሉም፣ ከዛ ይልቅ የሚደጋገፉ ናቸው። ጦርነቱን ለማቀጣጠል በግራና ቀኝ ነዳጅ እያርከፈከፉና ድጋፋቸውን እየገለጹ የሚገኙ የኢትዮጵያን ጠላቶች ኢትዮጵያውያን በአንድነት ከሀገር መከላከያ ሰራዊት ጎን በመቆም ሊያከሽፉት እንደሚገባም ጥሪ ቀርቧል።